አመሰግናለሁ። ክብርት አምባሳደር ሳህለወርቅ ዘውዴ የኢፌድሪ ፕሬዝዳንት፣ የተከበራችሁ የሃይማኖት አባቶች፣ እጅግ በጣም የተከበራችሁ ለአንድራት 5 ሚሊዮን ብር ከፈላችሁ ኡነተኛ የኢትዮጵያ ባለሀብቶች፣ ዛሬ የዚህ ባል ዋነኛ ታዳሚሽ ሆናችሁ ለእናንተም የሚገባችሁን ክብር ሰጥቼ መጀመር ፈልጋለሁ። በመጨረሻም ብዙ ተስፋ አስቆራጭ ነገር ባለበት ሀገር ውስጥ 16 ሰዓት እየሰራችሁ የቤተ መንግስቱን ፕሮጀክት በስድስት ወር ጊዜ ማጠናቀቅ የቻላችሁ የፕሮጀክት ኃላፊዎች እዚህ እንዳላችሁ ስለማቅ፣ በመስከረም መጨረሻ ለመላው ኢትዮጵያ እስከ ምሽቱ 6 ሰዓት እየሰሩ ኢትዮጵያውያን በህብረትና በመደመር ማሳካት እንደምንችል ያሳዩና ለኛም ተስፋ የሆኑ ሙያተኞች በእኛ መካከል አላችሁ፣ ለእናንተም የሚገባችሁን ክብር ሰጥቼ መጀመር ፈልጋለሁ። በለውጥ እርምጃዎቻችን ታጅቦ ላይመለስ በማለፍ ላይ ያለው አመት ከእድሜው ቁጥር በላይ ታላቅ ፈተና የደቀነብን፣ ግን ደግሞ ኢትዮጵያ በፈተና የማትወድቅ መሆኗን ዳግም ያስመሰከረ ዘመን ነበር 2011። ያሳለፍነው አንድ አመት በኢትዮጵያና ኢትዮጵያውያን ላይ እንደ ሀገርና ህዝብ ለዘመናት ተጭኖ የነበረው ድህነት፣ ጉስቁልና፣ የመብት ረገጣና አፈና፣ ጦርነት፣ የመበታተን አደጋ በዘላቂነት እንዲወገድ እንዲሁም የዘመናት ጸረ ዲሞክራሲያዊ የቁልቁለት ጉዟችን እንዲገታ፣ የጦርነት ታሪካችን ጦርነት ሆኖ እንዳይቀጥል፣ ኢትዮጵያና ኢትዮጵያውያን ከራሳቸው ጋር እንዲታረቁ፣ የዜጎች ክብር፣ ሀገራዊ አንድነትና ብልጽግና እንዲረጋገጥ የአንድ አመት ሳይሆን የአስር አመቱን ውዝፍ ዕዳ የተጋፈጥንበት አመትም ነበር። ኢትዮጵያና ህዝቦቿ ከለውጡ በፊት የነበሩባቸው አያሌ ጭነቶቻቸው በለውጡ ከጭንቅላታቸው ላይ የተራገፉላቸው ቢሆንም በምትኩ ካረፉባቸው አዳዲስ ጭነቶችና ገና አልተገላገሉም። በህዝብ ትግል ከመጣው ለውጥ በፊት እንደነበሩት በርካታ አመታት በውስጥና በውጭ ግልጽ የወጣ ጦርነት በሀገር ደረጃ ባይኖርም ሰላሙ እረፍት ከመሰጠበት፣ ዴሞክራሲው ሙሉ በሙሉ ካፈና የተላቀቀበት፣ ኢኮኖሚውም ከጥቂቶች ተጠቃሚነት በዘለለ ብዙሃንን ተጠቃሚ ወደሚያደርግበት ተስፋ ሰጪ ብልጽግና ገና አልተሸጋገረም። በመሆኑም ሀገራችን ከሀዘን እስከ ደስታ፣ ከተስፋ ማድረግ እስከ ተስፋ መቁረጥ፣ ከመደመም እስከ መቆዘም፣ ከማድነቅ እስከ መሳቀቅ፣ ከፌሽታ እስከ ዋይታ፣ ከጥግ እስከ ጥግ ያሉ የስሜት ዋልታዎችን እየረገጠች አልፋ ነው ዛሬ ከአዲስ አመት ዋዜማ የደረሰችው። እንኳን ለአዲሱ አመት ዋዜማ በሰላም አደረሳችሁ። አዲስ ዘመን ማለት ያልተነካ አዲስ ሀብት ማለት ነው። ያንን ሀብት በትክክል መጠቀም ማባከንም ይቻላል። የዘመን መለወጫ ቀን ማለት ከሁለቱ አንዱን የምንመርጥበት እለት ማለት ነው። ኢትዮጵያውያን መልካሙን በመምረጥ ከጎናችን እንደምትቆሙ ተስፋ አደርጋለሁ። አዲስ ዘመን ማለት ምንም ያልተጻፈበት ባለ 365 ገጽ መጽሐፍ ነው። በዚህ መጽሐፍ ላይ አኩሪም አሳፋሪም አስደሳችም አሳዛኝም ጠቃሚም ጎጂም ታሪክ መጻፍ ይቻላል። የዘመን መለወጫ ቀን ማለት ከሁለቱ አንዱን ለመምረጥ የምንወስንበት ቀን ማለት ነው። የመጀመሪያው ገጽ የሚጀምረው ነገ በመሆኑ የነገ ስራችሁን ዛሬ መወሰን ከመላው ኢትዮጵያውያን የሚጠበቅ ይሆናል። ጊዜ ወደፊት ብቻ ነው የሚሄደው። የአንድ አቅጣጫ ተጓዥ ባቡር ነው። መጠቀም እንጂ በራሱ በአይነቱ ማጠራቀም የማንችለው ሀብት ነው።
አከባቢያችን በሙሉ ይቀየራል የተፈጠረውን ህግ ያከብራል ወንዙ ይጠራል አበባው ያብባል ተደብቆ የነበሩ አውፋትና አራዊቶች ይወጣሉ አዝመራው ያሽታል ነፋሱ ያውዳል ሰማዩ ይጠራል ክረምቱ ይወጣል በክረምት የሚሰራን በበጋ በጥብ የሚሰራን በበልግ በበልግ የሚሰራን በጸደይ መስራት አይቻልም በወቅቱ መጣቀም የሚቻለው ወቅቱን አስቀድሞ አውቆ በሚገባ አቅዶ ተዘጋጅቶ መስራት ሲቻል ብቻ ነው አዲሱ 2012 ዓመተ ምህረት የመጪውን 10 የብልጽግና አመታት አቅጣጫ ቀይሰን የምንተምበት የቀጣይ 100 አመታት የስልጣኔ መንገድ እጣፈንታችንን መሰረት የምንጥልበት ወሳኝ አመት ብቻ ሳይሆን ኢትዮጵያ ተፈርሳለች ለማይሉ ዳግም ተሻግረን የምናረጋግጥበት አመት ነው። በቀጣዩ አመት ከደህነት ጋር ለዘመናት ያቆራኘንን ልማድ እና ተረክ ትተን የብልጽግናን ተረክ ከአዲስ ማንነት ጋር በማጣመር ወደ ምርታዊ ለውጥ ሂደት የምንገባበት ጅማሮ አመትም ይሆናል። የብልጽግና መንገዳችን በሞራልና በስነ ምግባር ተመርቶ በሐሳብና በእውቀት ብርሃን ታጅቦ በንዋይና በቁስ ሀብት ተከቦ በተደላደለ መሰረት ላይ ከስር ጀምሮ እንዲገነባ በጥንቃቄ በመታቀዱ በተግባር ሂደትም የታገዘ በመሆኑ በቀጣይ 10 አመታት እድሜ ወደ ብልጽግና የሚመራንም ብቻ ሳይሆን ለመቶ አመታት ስልጣኔ የብልጽግና መንገዳችን የስልጣኔ ፈርቀዳጅ የቀና ጉዞ ለመጀመር ነገ ሀብለን የምንጀምርበት ቀን ይሆናል። የብልጽግና መንገዳችን በቀጣይ 10 አመታት ጊዜ ውስጥ እስከ 2030 ከአፍሪካ ከአንድ እስከ 5 ከፍተኛ ኢኮኖሚ ካላቸው ሀገራት ተርታ ኢትዮጵያ የምትመደብበት ይሆናል። አመናለሁ አብዝቼም ተስፋ አደርጋለሁ የዛሬ ህፃናትና ወጣቶች የዛሬ 10 አመት የሚደርሱበትን በጎ እድል ከነርሱ 10 አመት በፊት የነበሩ ልጆችና ታዳጊ ወጣቶችን ዛሬ ከተጋፈጡት ፈተናና ትግል ጋር በማነጻጸር እንኳንም የመረጣችሁትን የብልጽግና መንገድ በጽናት ተግባራዊ አደረጋችሁ በማለት ያመሰግኑናል። ዘመን ማደስና በታደሰ ዘመን መኖር ይለያያሉ። በታደሰ ዘመን መኖር የተፈጠረው ግዴታ ነው። ለናስቀረው አንችልም። የኛን ጥረትም አይፈልግም። ሰው ብንሆንም ባንሆንም አይቀርልንም። ዘመን ማደስ ግን የጀግንነት ስራ ነው። ሰው የመሆን ተግባር ነው። ኢትዮጵያውያን ዘመናችንን በማደስ ሰው መሆን ብቻ ሳይሆን ጀግንነታችን ዳግም ለዓለም ማስመስከር ይኖርብናል። ማንኛውም ሰው በሰው ላይ የሚካሄድ ተግባር ሁሉ የሰውየውን ህልውና የማይነካ መሆኑን ማረጋገጥ ይኖርበታል። ህክምናም የሆነው ህልውናን የሚያስቀጥል እንጂ የሚያጠፋ ህክምናም የሆነው ህልውናን የሚያስቀጥል እንጂ የማያጠፋ ከሆነ ብቻ ነው። መዝናናት መማር ስራ ሌላ ሌላውም ሁሉ እንቅስቃሴ ከህልውና ጥፋት ባነሰ ሁኔታ መከናወን ይኖርበታል። የኢትዮጵያን ህልውና የሚገዳደር ማንኛውም ሙከራ ወይም ጥረት ህልውናን የሚያጠፋ ተፈጥሮን የሚቃረን በመሆኑ ኢትዮጵያውያን በመደመር የሚከላከሉት ይሆናል። ሀገርም እንደዚህ ናት። ለሀገር በሀገር ከሀገር ሰው የሚደረግ ማንኛውም እንቅስቃሴ የሀገርን ህልውና የማይነካ መሆን መረጋገጥ ይኖርበታል። በዘመን መለወጫ አከባቢ የምናየው የተፈጥሮ ሂደት ይህንን ነው የሚያረጋግጠው። ተፈጥሮ ራሷን በራሷ ለህልውና አደጋ አታጋልጥም። ራሷን በራሷ ተቆጣጥራና አርማ በአንድ በኩል የሚመጣን ችግር በሌላ በኩል አቃንታ ነው የምትኖረው። ሰዎች በተፈጥሮ ላይ የሚያደርሱት አደጋ እንጂ ተፈጥሮ
ራሷን ለህልውና አደጋ አታጋልጥም። ማንም የተፈጠሮ ዜጋም የተፈጠሮን ህልውና አይጋፋም። ሀገርም እንዲሁናት በመጪው አመት ቅድሚያ ትኩረት ልንሰጠው የሚገባን ሌላው ጉዳይ በራሳችን ልቡናና አእምሮ ውስጥ ያለውን ጸጋ ተጠቅመን የሰላም መሰረት የሆነውን ፍቅርን መከባበርን ቅንነትን ትህትናን ደግነትን በማብዛት ጥላቻን ከላያችን ማራቅ ብቻ ሳይሆን ውስጣችን ይበላ መርዝ መሆኑን አውቀን ከውስጣችን መድፋት ይኖርብናል። ጥላቻ ሰውን ያጠፋል። ፍቅር ግን ሰውን አልፎ ሀገርን ያድሳል ይገነባልም። ሰላም የጦርነት አለመኖር ብቻ አይደለም። ሰላም በፍቅር እንጂ በጠመንጃና በታንኳኳታ አይረጋገጥም። ከቦምብና ፈንጅ ፍንዳታ አይመነጭም። ሰላም መሰረቱም ምንጩም በራሳችን ባለቤትነት ስር ካለው ልቦና ከሚፈልቀው ፍቅር ብቻ ነው የሚገኘው። በአዲሱ አመት ሀገራዊ ሰላም መለያችን ሆኖ ሊበቅልና በፍካት ሊገለጥ ይገባዋል። በሀገራችን ሰማይ የፍቅር ጎህ መቅደድ ይኖርበታል። እያንዳንዳችን በሀገር ደረጃ የምህረት ቀስተ ደመና እንዲዘረጋ ህዝባችንም የተስፋና የሰላም አክሊል እንዲጭን የየበኩላችን አስተዋጽኦ ከማድረግ ባሻገር በአብሮነትና በአንድነት መቆም ይኖርብናል። ተስፋ የሚኖረን በዙሪያችን ሰላም በልባችን ፍቅርና ምህረት ሲመላለስ ብቻ ነው። ሰላም በእያንዳንዳችን ልብ ውስጥ አለ። ሰላም በእያንዳንዳችን ቤት ውስጥም አለ። ሰላም በእያንዳንዳችን ደጃፍ አለ። በፍቅር በለጋስነት ወደ መንደር ወደ ሀገር እንውሰደው። በፍቅር በቅንነት ወደ ህዝብ እናሻግረው። የተጠራቀመ የውሃ ጠብታ ተሰባስቦ ጅረት ጅረትም ተሰባስቦ ወንዝ በመሆን አቅም እንደሚፈጥር ሁሉ እያንዳንዳችን ለሰላም መስፈን ከራስ ወደ ቤተሰብ ከቤተሰብ ወደ ማህበረሰብ ከማህበረሰብ ወደ ህብረተሰብ በማሻገር በመደመር ሳቤ ሀገራዊ ገጽታን ብናላብሰው የሰላም ባለቤቶች እንሆናለን። እንደ ሀገር ተስፋ የሚኖረን ሰላም ሲኖረን ብቻ ነው። ያለፈው አመት ብዙ እጆቻችን ውስጥ የገቡ ድሎችን ካጋጠሙን አያሌ ችግሮች ጋር ተደባልቀው ደስታና ሀዘን ተስፋና ፍርሃት ድልና ትግል የተፈራረቁባቸው ነበሩ። መጪው አመት ግን ዛሬ ችግር የሆኑብን ፈተናዎችን ቀውስ ውስጥ ሊጨምሩን ነው ብለን የፈራናቸውን ተግዳሮቶች በፍጥነት ወደ እድል መሰላሎችና ወደ ክብር መዳረሻ እድሎች የምንቀይርበት ይሆናል። በአዲሱ አመት ኢትዮጵያውያን ለውጥን ለመጀመር ቀዳሚዎች፣ ለውጥን ወደ ዘላቂ ስኬት ለማሸጋገር ግን ውራዎች ተብለን የምንወቀስበት ምዕራፍ ዘግተን መቻላችንን በመቻል በመስራት የምናሳይበት ይሆናል ይገባልም። በዓለማችን የዴሞክራሲ ችግኝ ተተክሎ እንደጸደቀበት ሂደት ሁሉ በእኛም ሀገር የዴሞክራሲ ስርዓት ግንባታ ጅማሮችን እንዲያብቡ ምህዳሩም እየሰፋ እንጂ እየጠበበ እንዳይሄድ የተሻለ እንጂ የከፋ ዘመን ተመልሶ እንዳይመጣ በስርዓትም በተቋምም በመጠናከር እውነተኛ ሽግግርን ለልጆቻችን ማረጋገጥ ይኖርብናል። መጪው አመት ያለፈውን እያስታወስንና እያወሳን የምንጋጭበት ሳይሆን መጪውን እያለምንና እየተለምን በአንድነት በፍቅር ተደምረን የምንፈስበት ጨርሶ የመጀመር አመት ይሆናል። ኢትዮጵያ ሰላምና ደስታ እንድትሆን ለሌሎች የሰላምና የደስታ ምክንያት እንሁን። ኢትዮጵያ እንድትበለጽግ ሌሎች እንዲሳካላቸው ምክንያት እንሁን። ኢትዮጵያ እንድትከበር ሌሎችን እናክብር። ኢትዮጵያ እንድትቀጥል ሌሎች እንዲቀጥሉ እንትጋ። ኢትዮጵያ ሀገራዊ አንድነቷ እንዲቀጥል ከኛ ከሚለዩ ጎረቤቶቻችን የሥራ አጋሮቻችን ጋር በአንድነትና በፍቅር ለመኖር ዛሬ እንወስን። ቀጣዩ አመት
ታላላቅ ሀገራዊ ተግባራትን የምናከናውንበት ነው። መጪው ዘመን የሀገራችን ሀገራችን ወደ ተሻለ እድል የምናሻግርበት ወሳኝ አመት ነው። መጪው አመት የመፈጸም ይሆናል። በጥራት በጊዜ በታሰበው ዋጋና እቅ ማጠናቀቅ እንጀምራለን። የጀመርነውን የለውጥ ሂደት ከታሰበበት ግብና የስልጣኔ ጎዳና ጋር የምናዋህድበት ዘመን ይሆናል። የጀመርነውን እርቅና ሰላም ሂደት ተጠናክሮ ሰላምን ባህል የምናደርግበት ዘመን ይሆናል። ባቀድነው መሰረት የምናካሂደው ምርጫ የሀገራችንን የዲሞክራሲ ታሪክ ወደማይወርድበት ከፍታ የሚያደርስ ዘመን ይሆናል። በየስፍራው ተጀምረው ያልተጠናቀቁ ታላላቅ ፕሮጀክቶች ተጠናቀው ወደ አገልግሎት የሚገቡበት ዘመን ይሆናል። የጀመርነውን የአረንጓዴ አሻራ ከችግኝ ወደ ዛፍ ለማሸጋገር የምንንከባከብበት ዘመን ይሆናል። ከተሞቻችን የማጽዳትና የማደስ ጅማሮ ከዘመቻ ወደ ቋሚ ባህልነት የሚለወጥበት ዘመን ይሆናል። በየከተሞቻችን ውስጥ የሚታዩ ጅማሪ ግንባታዎች ተጠናቀው ወደ አገልግሎት የሚገቡበት ዘመን ይሆናል። በግልና በቤተሰብ በከተማና በክልል የተጀመሩ መልካም ስራዎች ዳር የሚደርሱበት ሰው ሁሉ የጀመረውን ለማጠናቀቅ ቃል የሚገባበት ጊዜም ይሆናል። የማንፈጽመውን የማንጀምርበት ከገባነው ቃል ሳንዛነፍ ያቀድነውን የምንፈጽምበት አመት ይሆናል። በግለሰብም ሆነ በሀገር ደረጃ ሁላችንም የቀና ጉዞ የምርጫችንና የሥራ የድካም ፍሬ ውጤቶቻችን ይሆናሉ። መልካም ነውና ሰላምን መርጠናል። ዴሞክራሲና መደመርን፣ ህብረትና አንድነትን፣ መደጋገፍና መተጋገዝን ለሀገራዊ ብልጽግና ተመራጭ መንገድ አድርገን